ሰላም ሰላም ዛሬ ይጀላችሁ የመጣሁት ስለ power supply ነው። ይሄ የምትመለከቱት power supply ተብሎ የሚጠራ ኮምፖነንት ነው። አገልግሎቱ ምንድነው የሚለውን አንድ ነገር ነግራችኋለሁ። ከዛ በኋላ እንዴት ነው የሚገጠመው የሚለውንም አሳያችኋለሁ። Power supply ጥቅሙ CRT TV ወይም ደግሞ LED or LCD flat TVዎች power areaቸው በሚጎዳበት ጊዜ ተክቶ የሚሰራልን እቃ ወይም ደግሞ የኤሌክትሮኒክስ ምርት ነው። እንደምትመለከቱት አምስት ክሮች ናቸው ያሉት። ከአምስቱ ክሮች ውስጥ አራቱ ክሮች በቦርዱ ላይ ይገባሉ። ይሄኛው ቡላው ከለር አይገባም። እንዴት ነው የሚገባው የሚለውን ከማሳየቴ በፊት እዚህ ጋር ፕራይመሪ ብለን የምንጠራው ፓርት አለን ወይም ደግሞ power area። ከዛ ደግሞ ወደዚህ ያለውን ደግሞ secondary area ብለን የምንጠራው አለን። vertical ወይም horizontal ተብሎ እንደሚጠራው ማለት ነው። ስለዚህ ቴሌቪዥናችን የpower ችግር ካለበት ወይም ደግሞ power areaው በትራንዚስተር የማይሰራልን ከሆነ ይሄ በጀበ ያስኩት ትራንዚስተር የማይሰራ ከሆነ ወይም በአይሲ የማይሰራ ከሆነ ይሄንን አይሲ ተክቶ የሚሰራ ማለት ነው። ኤን አይሲ ወይም ደግሞ ሙሉ ፓወር ኤሪያውን አካባቢውን ተክቶ የሚሰራ ማለት ነው። ፓወር ሳፕላይ ማለት አንድ አንድ ጊዜ የፓወር እጥረት ባለባቸው ቦታዎች በትራንዚስተር ከመጠቀም ይልቅ ወይም ደግሞ በአይሲ ከመጠቀም ይልቅ ፓወር ሳፕላይን ማድረግ በጣም አስፈላጊ ነው። ምክንያቱም ፓወር ሳፕላይ የተወሰነ ፓወር ስለሚጠቀም ከአይሲ ወይም ደግሞ ከትራንዚስተር ይልቅ ፓወር ሳፕላይ በትንሽ ፓወር ስለሚሰራ የፓወር ችግር ባለበት አካባቢ ኤን ፓወር ሳፕላይ ብንቀይርላቸው ቴሌቪዥኑ ለረጅም ጊዜ ሊያገለግላቸው ወይም ደግሞ ሊጠቅማቸው ይችላል። አለበለዚያ ግን 220 ቮልት መግባት የሚገባው ቤት ላይ 130 ወይ 150 ቮልት የሚገባ ከሆነ በተደጋጋሚ ኤን ትራንዚስተር ያቃጠለባችሁ ስለሚያስቸግር ኤንን በተኩት ቀላል ወይም ደግሞ ቴሌቪዥኑ ለረጅም ጊዜ ሊሰራ ይችላል። ስለዚህ ፓወር ሳፕላይ በጣም አስፈላጊ ነው። አስፈላጊነቱም ደግሞ ፓወር ኤሪያ የሚባለውን ቦታ ተክቶ የሚሰራልን የኤሌክትሮኒክስ ምርት ነው። እንዴት ነው ይሄንን ነገር የምንገጥመው ወይም ደግሞ የቱ ጋ ነው የምንበይደው የሚለውን ነገር አሳያችኋለሁ። ባለፈው በለቀኩት ቪዲዮ ላይ እንደነገርኳችሁ ፕራይመሪ እና ሰከንደሪ የሚባል የቴሌቪዥን ፓርት አለ ወይም ደግሞ power area end horizontal end vertical ብለን እንጠራው ፓርት አለ። ቦርዳችን እንደዚህ ስንገለብጥ እቺ የምትመለከቷት መስመር ፕራይመሪ area ወይም ደግሞ power area ብለን ነው የምንጠራው። እዚህ ጋር የምትመለከቱት ይሄ ፓርት power IC ወይም ደግሞ ትራንዚስተር የነበረበት ቦታ ነው። ስለዚህ ባለ 3 እግር ኤ የነበረበት ቦታ ነው። ስለዚህ ኤንን አውጥቼ ነው ይሄኛውን ነገር መተካት ያለብኝ እንጂ እሱ ውስጥ ያለ ፓወር ሳፕላይ መተካት አይቻልም። እሱን ካስወገድኩኝ በኋላ ነው ወይም ትራንዚስተሩን ካወጣው በኋላ መተካው። እንዴት ነው የነዚህን ክሮች ቦታዎች የማውቀው? እዚህ ፓወር ሳፕላይ ላይ እንደምትመለከቱት ጥቁር አለ፣ ቀይ አለ፣ ሰማያዊ አለ፣ ቢጫ አለ። ይሄኛው ቡላው ከለር አንጠቀመውም፣ ቆርጠን ብናስወግደው ቀላል ነው። ስለዚህ እነዚህን የቱ ጋ ነው የምንበይደው የሚለውን አንዳንድ ነገር አሳያችኋለሁ። ሜትራችንን ኮንቲኒቲ ላይ ካደረግን በኋላ የማከሉ እግር ቀጥታ መቶ የሚጮኸው ፖዚቲቭ ላይ ያውን እየጮኸ ያለው ትልቁ ካፓስተር ወይም 400 ቮልት በ150 ማይክሮፋራድ የሚባለው ካፓስተር ላይ አገናኝቼ ነው እየጮኸ ያለው። የትኛው ሳይድ ካላችሁኝ ፖዚቲቭ ተርሚናል፣ የካፓስተሩ ፖዚቲቭ ተርሚናል ላይ አድርጌ ነው እየጮኸ ያለው። ስለዚህ ቀዩዋን ክር እችኛ የምትመለከቷት ቀዩዋ ክር የምትበየደው እዚህ ፖዚቲቭ ላይ እንበይዳለን ማለት ነው። እዚች ፖዚቲቭ ላይ ነው የምንበይዳት ወይም ማዕከል ላይ እንበይዳለን። ምክንያቱም ማዕከሉ የጮ ያለው ትክክል ነው፣ ከካፓስተሩ ፖዚቲቭ ተርሚናል ጋር ተገናኝቷል፣ ከትልቁ ፖዚቲቭ ተርሚናል ጋር ተገናኝቷል ማለት ነው። ስለዚህ ሁለተኛውን ጥቁሩን ደግሞ የቱ ጋር ነው የምንበይደው? ይህን ጥቁሩን ጥቁሯን ክር
የት ነው ምን በይደው የሚለውን ነገር ለማወቅ ሜትራችንን አሁን በዛ ቦታ እናመጣና የሚጮ የላይኛው ነው የታችኛው ቦታ ነው የሚለውን ቼክ እናረጋለን። ቼክ ስናረግ እየጮ ያለው የትኛው እንደሚጮ ቼክ እናረጋለን። አሁን እየጮ ያለው ከታች በኩል ያለው ነው። እዚህ ከላይ ያለው አይጮህም። ስለዚህ ከታች በኩል ያለው ይጮዋል። እዚህ ጋር ቀዩን ክር ባይደን እዚህ ጋር ደግሞ ኔጌቲቭ ነው እንበይደው። መሃል ላይ ቀዩን እንበይዳለን። እዚህ ጥግ ላይ ደግሞ ኔጌቲቭን እንበይዳለን። ምክንያቱም የሚጮ ኔጌቲቭ ነው። ይሄኛው ደግሞ ፖዚቲቭ ነው። ስለዚህ ሁለቱም ቦታ አግኝተናል ማለት ነው። ስለዚህ እዚህ ጋር ጥቁርና ቀዩን በይደናል ወይም ደግሞ ቦታውን አግኝተናል። ስለዚህ የሚቀሩኝ ደግሞ ሁለት ክሮች ይቀሩናል። ሰማያዊውና ቢጫውን የቱ ጋ ነው የምንበይደው የሚለውን ለማግኘት መጀመሪያ ቦርዳችንን እንደዚህ እንገለብጥና 160 ቮልት ካፓስተር የቱ ጋ እንዳለ ማየት ያስፈልጋል። ይሄ የምትመለከቱት 160 ቮልት ካፓስተር ነው። ስለዚህ ይሄን 160 ቮልት ካፓስተር ተከትሎ የሚገቡ ዳውዶች አሉ። እዚህ ጋር የምትመለከቷቸው ዳውዶች ናቸው። ይሄ 160 ቮልት ካፓስተር ነው። እነሱን ተከትሎ የገቡ እነዚህ ሁለቱ ዳውዶች የምትመለከቷቸው እነዚህ ሁለቱ ዳውዶች 160 ካፓስተርን ተከትሎ ገብተዋል። ስለዚህ እዚህ ጋር የምታዩት ኤ ዳውድ ከ160 ካፓስተር ጋር ግንኙነት ስላለው ቀጥታ አምጥቼ ቢጫዋን ክር ከ160 ካፓስተር ጋር የተገናኘው ዳውድ ይሄኛው ዳውድ ነው የተገናኘው። ስለዚህ ኔጌቲቭ ላይ ሳይሆን መበይደው ፖዚቲቭ ላይ ቢጫዋን በይዳለሁ። እቺን የዳውዱ ፖዚቲቭ ላይ እንግዲህ ዳውድ ፖዚቲቭም ኔጌቲቭም አለው። ስለዚህ ፖዚቲቭ ላይ ቢጫዋን እበይዳለሁ ማለት ነው። ከዛ በኋላ እቺ ሰማያዊዋን ደግሞ ግራውንድ ወይም ደግሞ እዚህ ጋር የምትመለኩት ይሄ ሰፊ ፓርት ግራውንድ ፓርት ነው። ስለዚህ ከፈለኩ እዚህ ጋር መበየድ ይችላለሁ፣ ከፈለኩ እዚህ ላይ መበየድ ይችላለሁ፣ ከፈለኩም እዚህ መስመር መውጥቼ መበየድ ይችላለሁ። ስለዚህ እዚህ ጋር መጥቼ ኔጌቲቭን ወይም ደግሞ ግራውንድ እዚህ ጋር በይዳለሁ። እዚህ ጋር ቢጫውን በይጃለሁኝ፣ ምክንያቱም ቢጫው እዚህ ጋር የምትመለከቱት ፖዚቲቭ ከ160 ካፓስተር ይወጣ ፖዚቲቭ ዳውድ ላይ ነው የበይድ። ኔጌቲቭ ላይ አልበይድም። ይሄ ኔጌቲቭ ነው ወደዚህ። ስለዚህ እዚህ ጋር የዳውዱ ፖዚቲቭ እግር ላይ በይዳለሁ ማለት ነው። ስለዚህ አሁን የሁሉንም ቦታዎች አግኝቻለሁ። ካገኘው በኋላ ግን እዚህ ጋር እንደምትመለከቱት ሂት ሲንከር ተብሎ የሚጠራ ነገር አለን። ይሄ የምትመለከቱት ሂት ሲንከር ነው። እችኛዋን ብሎን በመፍታት እች የምትመለከቷትን ብሎን በመፍታት ቀጥታ እዚህ ጋር ቀዳዳ አለኝ። እሱ ላይ ነው አምጥቼ እንደዚህ ማስረው። እንደምትመለከቱት እዚህ ጋር እቺ ነገር ሾርት እንዳያደርግ ፕላስቲክ ነገር አለች። እቺ የምትመለከቷት ፕላስቲክ ናት። ፕላስቲኳ ከዚህኛው አይሲ ላይ መላቅ የለባትም፣ እሱ መሸፈን አለባት። ስለዚህ አምጥቼ ቀጥታ ይህን ብሎም ከፈታውኝ በኋላ አንድ ላይ እንደዚህ አገናኝቼ ሂት ሲንከሩ ላይ አስራለሁ። ስለዚህ ጥቁሩን ኔጌቲቭ ላይ አግኝቻለሁ፣ ቀዩን ፖዚቲቭ ላይ አግኝቻለሁ፣ እንደገና ቢጫውን ፖዚቲቭ ዳውድ ላይ አግኝቻለሁ። ከዛ በኋላ ሰማያዊውን ደግሞ ግራውንድ ላይ አግኝቻለሁ፣ የግራውንድ ቦታ አግኝቻለሁ ማለት ነው። ስለዚህ ቦታቸውን ግራውንድ እዚህ ጋር ካረኩኝ እዚህ ጋር ደግሞ መጣና የቢጫውን ቦታ እዚህ ጋር ነው በይደው ፖዚቲቭ ዳውድ። ከዛ በኋላ እንደነገርኳችሁ ቅድም እቺ ቀዩዋን ደግሞ የትራንዚስተሩ የነቀልኩበት ትራንዚስተር መሀከል ላይ እበይዳለሁ እችኛዋን። እንደገና ደግሞ ጥቁሩን ደግሞ የትራንዚስተሩ ኔጌቲቭ ላይ የጮኸበት ቅድም ሲጮህ ኔጌቲቭ ከካፓስተሩ ጋር ሳገናኝ የጮኸበት ቦታ ላይ ተርሚናል ኔጌቲቭ ተርሚናል ላይ እበይዳለሁኝ ማለት ነው። ስለዚህ በቀላሉ ፓወር ሳፕላይን ገጠምን ማለት ነው። ቅድም እንደነገርኳችሁ የፓወር ሳፕላይ ጥቅሙ ፓወር ኤሪያ አይሲ ቀይራችሁ የማይሰራ ከሆነ ወይም ደግሞ አይሲ እየቀይራችሁ ወዲያው የሚያቃጥል ከሆነ ማለት ወይም ትራንዚስተር እየበላ የሚያስቸግራችሁ ከሆነ ቀጥታ ይህንን ፓወር ሳፕላይ በመቀየር የቴሌቪዥኑን ደህንነት ወይም ደግሞ ወደ መጀመሪያ ስራው መመለስ ትችላላችሁ ማለት ነው።
ስለተከታተላችሁኝ አመሰግናለሁ። አዳዲስ ቪዲዮዎችን ስለምለቅላችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። ታንክ ዩ።